አሜሪካ ግዙፍ የጦር መርከቦቿን በታይዋን የውሃዎች መጥመላኳን ተከትሎ የቻይና ጦር ኃይል በተጠንቀቅ መቆሙ ተነግሯል። የታይዋን ደሴት ባለስልጣናት በበኩላቸው ሩሲያ በውስጥ ጉዳያችን ጣልቃ ገብታ የሰጠችው አስተያየት የጸባጫሪነት ነው ሲሉ ሩሲያን በጥብቅ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በቻይናና በአሜሪካ መካከል ሁልጊዜ እንዳይጠፋ ሆኖ የተዳፈነው የታይዋን ደሴት እሳት ለድፍን ዓለም የሰላም ስጋት ሆኖ ይጠቀሳል። የሁለቱ ኃያላን መንግስታት መሪዎች ተገናኝተው መከሩ ሲባል ዝርዝርና ግልጥ የሆነ ቁርጥ ያለ የመግባቢያ ማሰሪያ ሀረግ የላቸውም። በደፈናው የአሜሪካ ሹማምንት ያንዲት ቻይናን ፖሊሲ እናከብራለን ይላሉ፣ የታይዋን ደሴት ነጻ መውጣትንም አንደግፍም በሚል አቋማቸውን ያሳያሉ። የቻይና ባለስልጣናትም በበኩላቸው የታይዋን ደሴት የመጨረሻዋ የህልውናችን ቀይ መስመር ናትና በእርሷ አትምጡብን ይላሉ። አሜሪካ ዞር ትልና ደግሞ በዚያ የደቡብ ቻይና ባህር ከቻይና ጋር በዓለም አቀፉ ህግ መሰረት በውሃ አካላት ላይ በነጻነት የመንቀሳቀስ መብት አለይ በሚል የጦር መርከቦቿንና የጦር አውሮፕላኖቿን ክልሉን ሁሉ ጥሳት አስገባለች። የዓለም አቀፉ ህግ ቢሉ የተባበሩት መንግስታት ድርጅት የአሜሪካን ግብር ልክ አይደለም ብሎ ለማስቆም ቀርቶ ለመተቸት አይችልም። ለዚህ ደግሞ በዋናነት በዚያም በዓለም አቀፉ ወይም የተባበሩት መንግስታት ድርጅት ያሉት ሹማምንት አንድም በአሜሪካ በጎ ፈቃድ የተቀመጡ ሁለትም ከራሷ ከአሜሪካ የተላኩ መሆናቸው ነው። የአሜሪካ ባለስልጣናት ከዚያም በላይ እጃቸው ይዘረጋና በደቡብ ቻይና ባህር ዙሪያ ያሉትን እንደ ፊሊፒንስ፣ ብሩኔይ፣ ቪየትናምና ሌሎችን አጠቃሎ ከደቡብ ቻይና ባህር የገጽና የከርሰ ሀብት ባለ ድርሻ ነን በሚል በቻይና ላይ ክስና የበረታ ተቃውሞ እንዲያነሱ ያደርጓቸዋል። የቻይና መንግስት በዚያ የደቡብ ቻይና ባህርና በታይዋን ደሴት ጉዳይ ብቻም አይደለም ከአሜሪካ ጋር የበረታ ተቃውሞና ፈተና የሚነሳበት በዊገር የአናሳዎቹ ማህበረሰቦች አሰቃቂ ጭቆናና የሰብአዊ መብት ጥሰት ያደርሳል በሚልና ወዲህም በሆንግ ኮንግ ተመሳሳይ የሰብአዊ መብት ጥሰት ከክስም ከውግዘትም አልፎ የበትር ማስጠንቀቂያ ይደርሰዋል። የአሜሪካና የቻይና ባለስልጣናት በየትኛውም ደረጃ ያሉቱ ቢሆኑ ተገናኝተው መከሩ ዘከሩ እየተባለ በየዜና ማሰራጫዎቹ ሁሉ ቢነገርም ተጨባብጦ ፎቶግራፍ ካልሆነና ለሰበር ዜና ርዕስ ፍጆታ ከመሆን ባለፈ ሌላ ውጤት ሲያመጣ አልታየም በሚል በዓለም የፖለቲካ ምሁራንና ተንታኞች ዘንድ ሲጠለጠል ይሰማል። አሁንስ ሊለይላቸው ነው፣ ሊዋጉ ነው ሲባል በማስጠንቀቂያ ተኩስና ዛቻ የተለያዩበት ጊዜ ብዙ ነው። ባለፈው የአውሮፓውያን 2022 ዘመን ነሐሴ ወር መጠናቀቂያ ቀናት እንኳ የአሜሪካዊ የተወካዮች ምክር ቤት አፈ ጉባኤ በታይዋን ደሴት ጉብኝት ለማድረግ መሰናዳታቸው ሲገለጽ የቻይና መንግስት እንደ አንበሳ ደቦል በእልህና በዛቻ መንቆራጠጡ አይዘነጋም። ከዚያም ውጭ ሴትዮዋን ወደ ታይዋን ደሴት ጉብኝት ሲመጡ ገና ከአየር ላይ እንዳሉ እንደ ጠለስ እናበናቸዋለን በሚል ከቻይና ቤት ያልወጣ መግለጫ፣ ያልተሰማ ዛቻና ማስጠንቀቂያ አልነበረም። ያ ሁሉ አለፈና ፔሎሲን ደሴቲቱን ጎብኝተው ወጡ። የቻይና መንግስት ያደረገው ቢኖር ባለና በሌለ ኃይሉ የጦር መሳሪያውን አንስቶ ለቀናት የዘለቀ የጦር ልምምድ ማድረግና የታይዋንን ደሴት አናት የሚበጠርቅ ተኩስ ማሰማት ብቻ ነበር። ከዚያ ባለፈም ለወትሮም እንደሚያደርገው የጦር አውሮፕላኖቹን እንደ ቆላ ወፍ ወይም እንደ ግሪሳ መንጋ እያሰማራ በደሴቲቱ የውሃ ክልል ሰማይ ላይ ማርመስመስና አሁን ከቅርብ ወራት ወዲህ ደግሞ የጦር መርከቦቹን በዚያው ተመሳሳይ በደሴቲቱ የውሃ ወሽመጥ አቅራቢያ ማስደፈጥ ሆኗል። በዚህ ጉዳይ ታዲያ አሜሪካን ብትሆን የታይዋን ደሴት ጉዳይ የማልተወው ነገር ነው ብላለችና ዛሬም የጦር መርከቦቿን የጦር መሳሪያ እያስታጠቀች በዚያው የታይዋን ደሴት የውሃ ወሽመጥ ታሰማራለች። ሰሞኑን የሆነውም ነገር ይኸው ነው። ከትናንት በስቲያ የአሜሪካዎቹ ረዥም ርቀት ሚሳይል ተኳሾቹ ግዙፍ የጦር መርከቦች በታይዋን የውሃ ወሽመጥ መቃረባቸውን ተከትሎ የቻይና ነጻነት ጦር ኃይል በከፍተኛ ተጠንቀቅ መቆሙ ተሰምቷል። እኒያ ከትናንት በስቲያ በታይዋን የውሃ ክልል በከፍተኛ ቅኝት የደረሱት የአሜሪካዎቹ ዩኤስኤስ ቹንግ ሆን የጦር መርከቦች በዚያ መሰማራታቸውን በቻይና ጦር ኃይል የምስራቅ እዝ ቃል አቀባዩ ኮሎኔል ሺህ ያስታውቀዋል። የቻይና መንግስት ትናንት በሰጠው መግለጫ የአሜሪካ መንግስት እስከ መቼ ድረስ ነው የጦር መርከቦቹን እያስታጠቀ በቻይና ምድር የሚዘልቀው ሲል ጠይቆ ከዚህ በኋላ ጊዜው እንዳበቃበት መልእክት አስተላልፏል። የአሜሪካ የጦር መርከቦች በዚህ ሁኔታ በታይዋን የውሃ ወሽመጥ ሲተላለፉ የአውሮፓውያን 2023 ዘመን ከባተ። ይህ ከትናንት በስቲያው ለመጀመሪያ ጊዜ መሆኑን የግሎባል ታይምስ ዘገባ ያስረዳል። በቻይና ጦር ኃይል ከፍተኛው ተመራማሪ ሶንግ ዞንግ ፒንግ በሰጡት ትንታኔ አሜሪካ ገና አዲሱ ዓመት ከባተ ባሉት 4-5 ቀናት የዚህ መሰሉን የንቀት ግብሯን በቻይና ላይ ካሳየች የተያዘው የ2023 ዘመን እጅግ አስከፊና የጦርነት ዘመን ይሆናል ሲሉ ያስጠነቀቁት ሶንግ ከግሎባል ታይምስ ጋር በነበራቸው ሰፊ ቆይታ አሜሪካ በቻይና ላይ ከልክ ያለፈ ንቀቷን ገልጣለችም ነው ያሉት። ሶንግ በማጠቃላይ ሀሳባቸውም የቻይና ጦር ኃይል ከአሜሪካ ጋር የሚገላግለው ግዙፉን ጦርነት አድርጎ እንደ ፈንጣጣ ካልወጣለት በስተቀር ሌላ መፍትሄ የለውም፣ የቻይና ጦር ከአሜሪካ ጋር ለመዋ
መዋጋት የሚያስፈራው ምንም ነገር እንደሌለ ሊያምንበት ይገባል። በዚህ ዘመን በየትኛው መንገድ የቻይናን ጦር ኃይል የሚያሸንፍ ቀርቶ የሚበግር የውጭ ሀገር ኃይል የለምና የሀገሬ ጦር ለማይቀረው ጦርነት ባጭሩ ታጥቆ ቢቆም ይበጀዋል ሲሉ ጥሪያቸውን አቅርበዋል። እንደ የዓለም አቀፉ የመገናኛ ብዙሃን ዘገባ ከአውሮፓውያን 2012 ጀምሮ የአሜሪካ የጦር መርከቦች ከ100 ጊዜ በላይ በታይዋን ደሴት የውሃ ክልል መመላለሳቸውን ያሳያሉ። ባለፈው ሳምንት በዚያው የታይዋን ደሴት የውሃ ወሽመጥ የደረሰችዋ የአሜሪካዋ የጦር መርከብ እንደ ሁዳድ እርሻ ሰፊ መሆኗን የቻይና ባለስልጣናት በምሬት ገልጠዋል። በዚህ ወቅት አንድነታቸውና ትብብራቸውን በገደብ አልባ መግባባት የተማማሉት የቻይናና የሩሲያ መንግስታት አንዳቸው ለአንዳቸው ካንተ በፊት ያርገኝ መባባል ይዘዋል። ታይፔይ ታይምስ በሰበር ባሰራጨው ዘገባው የሩሲያው ከፍተኛ ዲፕሎማት የተናገሩትን መዞ አውጥቶታል። የሩሲያው ምክትል የውጭ ጉዳይ ሚኒስትር አንድሬ ሮዲንኮን ስማቸውን ቢሉ ግብራቸውን እንደ ሽምብራ እሸት እየፈለፈለ ያብጠለጠላቸው የታይዋን የውጭ ጉዳይ ሚኒስቴር ቻይና በታይዋን ላይ ጦሯን ታዘምት ዘንድ የወኔ መርፌ እየወጓት ነው ሲል ከሷል። ይህ በእንዲህ እንዳለ የቻይና መንግስት በታይዋን የውሃ ክልል አቅራቢያ የሚያደርገውን ግዙፍ የጦር ልምምድ አጠናክሮ እንደሚቀጥል አስታውቋል። ይህ አሁኑ የቻይና የጦር ኃይል የጦር ልምምድ ታዲያ ዋናውን ትኩረቱን ያደረገው ደሴቲቱን ከምድርና ከባህር ለመምታት መሆኑን የቻይና መንግስት አስታውቋል። የቻይና ጦር በዚህ መልኩ ግዙፍ የተባለለት የጦር ልምምድ ሲያደርግ አንድ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው። የቻይና ጦር የአሁኑ ዝግጅቱ በደሴቲቱ የውስጥ ጉዳይ የሚገቡ የውጭ ጣልቃ ገብ መንግስታትንና የታይዋንን ነጻ መውጣት የሚያቀነቅኑ ኃይሎችን ቅስም ለመስበር መሆኑን አስታውቋል። የቻይና ጦር በተጠናቀቀው የ2022 ዘመን ብቻ 1727 የጦር አውሮፕላኖቹን በታይዋን ደሴት የአየር ክልል ማስገባቱ ይነገራል። ቻይና የታይዋንን ደሴት ከዋናው ምድሯ ጋር ለመቀላቀል ኃይል ለመጠቀም እንደማትፈልግ በተደጋጋሚ መግለጧ ሲነገር፣ የታይዋን ደሴት በበኩሏ የሚፈራችሁ የለም በከንቱ አትድከሙ ማለቷም አይዘነጋም። የታይዋን የውጭ ጉዳይ ሚኒስቴር በሰጠው መግለጫ የታይዋን ደሴት የቻይና አካልም ግዛትም አይደለችም፣ ራሷን የቻለች ሉዓላዊ ሀገር ናት ሲል የጸና አቋሙን ገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስን፣ ኒውስ ዊክን፣ አልጀዚራንና ዋን ኢንዲያን ተጠቅመናል።